ዛሬ ከዳንኤል ክብረት ብሎግ ገብቼ ካገኘኋቸው ጽሑፎች የወደድኳቸውን ጀባን ባባል እስኪ የመጀመሪያው ጸጉሯ ወርዶ ወርዶ የሚለው ነው። ሰፈራችን አንድ ሰርግ ቤት ውስጥ ልጃገረዶች ተሰብስበው ጸጉሯ ወርዶ ወርዶ ጸጉሯ ወርዶ ወርዶ ይላሉ። ይጠቀለላል እንደ ሰርዱ ጸጉሯ ወርዶ ወርዶ አለበት ከታች። አስነኩታ አንድ ሁለት ጊዜ እንዳቀነቀኑ እናትየዋ ወገባቸውን እየሰበቁ ወጡና አቆሙት እሱ ዘፈን እርሱ ዘፈን አቆሙት ምን ነው ልጆች ምን ነው ለምን ማማ ልጃገረዶቹ ከዘፈን ትንፋሽ ባልወጣ ድምጻቸው ተንጫጩ ምን ነው ሸዋ የኔ ልጅ ከነ ጸጉሯ እንድትኖርልኝ ፈልጋለሁ ልጄ ሐሳብ የለሽውላ እንዴ ታዳኛ ዘፈንልላት እንጂ ምን አረግናት እናንተ ብታረጉ ቴሌቪዥን አትከታተሉማ ምን የዛሬ ልጆች ወይ ቃናው የምርቃና ላይ ናችሁ ምን ተባለ ደግሞ ማማ ተከለከለ እንዴ ቻይናና ጃፓን ዶላር ሲያጡ የሴቶችን ጸጉር እንደሸጡ አልሰማችሁም ታዲያ ቻይናና ጃፓን ቢሸጡኛ ምን አገባን እንዝፈን ባካችሁ ጸጉሯ ወርዶ ወርዶ አረ ያ ዝም በይ እስቲ ዛሬ ለጃፓንና ለቻይና የተባለው እኮ ነገ ለኛም ይመጣል ጎበዝ ድሮም ከቆሮንቶስ ተጀምሮ ነው እኛ ዘንድ የሚደርሰው አሉ እየሰነዱ በሞቴ ማማ እንደ ይህንን ታሪክ እንገሩኝ አሉ ወይዘሮ አያህሉ ሽንኩርት መላጡም ትተው ማማም በዚያው ዘፈኑ እንዲረሳላቸው ፈለጉና እውልሽ መምህሩ የቆረንጦስ ሰዎች አመንዝሮች ናቸው አመንዝራነት ጥሩ አይደለም እያሉ ህዝቡን ይወቅጡት ጀመር ታዲያት እየሰነዱ መረራቸውና አሁን እኛ አመንዝራ አይደለም ለምን ይወቅሱናል ብለው መምህሩን ጠየቁ መምህሩም ደነገጡና አይ እኔ እኮ የቆረንጦስ ሰዎችን እንጂ እናንተን አላልኩም ይሏቸዋል እትየሰነዱም ሀሀ ድሮም ከቆረንጦስ ተጀምሮ ሩኛ ዘንድ የሚደረሰው እንጂ ለኢትዮጵያ ተብሎ ድሮስ ማንጻፈ አሉ አሉ ልጆቹም ወይዘሮ ያሉሽም ሳቁ ምን አለ ዛዲያ ሴቶቹን ተተው እነዚህ ጸጉራቸው እንደገመድ የሚያስረዝሙትን ወንዶች ያጭዱ አሸጡልኝም ነበር አሉ ወይዘሮ ያሉሽ እርሰው ደግሞ የሴቶቹ እንጂ ወንዶቹ በዶላር ተሸጠማን አለ የተባለውን ነው መስማት መጀመሪያ የተባለውን በትክክል መስማት ቀጥሎ አስተካክሎ መተርጎም ነው ቀጥሎ ደግሞ አስተካክሎ መጠንቀቅ ነው ዛሬ ቻይና ላይ ተደረገ ከተባለ ነገኛ ቀበሌ አጀንዳ መሆኑ አይቀርም እመኑኝ እድሜ መክሮን አውቀ ነው ተመቃቅተን አሁንማ ከውስጥ የተገኘ እውቀት እንጂ ከውጭ የተገኘ ልምድ መች እናቃል መቻጣ ነው ይሄ ሁሉ ባለስልጣን ቻይና ጎብኝቶ ጎብኝቶ ማዓት ሊያመጣብን ነው መሰል መላጣ የስላሴ ጦጣ አይበላም ሰላጣ እንዳልተባለ ሁሉ መላጣ የሚመሰገንበት ዘመን ሊመጣ እንዳይሆን አይ ማማ መላጣማ ችግር ላይ እኮ ነው ምንድነው ችግሩ ዘንድሮ እኮ በከተማው ባዶ ቦታ እንዳይኖር ተብሏል ወደፊት እኮ ባዶ ቦታ ለማየት ገጠር መሄድ ይኖርብናል በዚያ ያዝ በከተማ ባዶ ቦታ ሲጠፋ ልጆቻችንን ስለ ባዶ ቦታ ማስተማር የምንችለው መላጣ ሰው ያሳየን ነው ሳይሉ ይቀራሉ ብለሽ ነው እና መላጣ የትምህርት ቤት መሳሪያ ሊሆን ነው የምትሉት ጨመሩበት ሲያደምቁት አያችሁ ልጆች ለዚህ ነው ጸጉሯ ወርዶ ወርዶ ብላችሁ መስፈኑን ተውት ያልኳችሁ ከቻይና በተገኘ ልምድ ልጅ ጸጉር እንዳታስቆረጡ ታዲያ ምን ብለን እንስፈን አሉ ልጃገረዶቹ አሃ አይን አታስገቡብኛ ብዙ እኮ አለ ጆሮውን አቅንቶ ሊያቃጠር የሚጠብቅ እስከ መቼ ድረስ ጸጉሯ ተበጥሮ መቀሴት ይገኛል ቁርጥ ነው ዘንድሮ ባሉት እስቲ ባይሆን አያስታውቅም ያደናግራችኋል እንዴት አልገባንም ዜማውን ይተውትና ግጥሙን ብቻ ይንገሩን እስቲ ዜማው አላማረብሁም እሺ እስከ መቼ ድረስ ጸጉር ተበጥሮ መቀሴት ይገኛል ቁርጥ ነው ዘንድሮ በልኝ